ሰላም ጤና ይስጥልኝ እና የተከበራችሁ የዚህ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ሰላም በእናንተ ላይ ይሁን። መልካም ለዛሬም ማጠር ባለ መልኩ እንዴት ነው ፕሬዘንቴሽን ልንዘጋጅ የምንችለው ቴሲስ ዲፌንስ እንዴት ላደርግ እችላለሁ የሚለው ነገር ላሳያችሁ መጥቻለሁኝ ማለት ነው። እንደምታውቁት እንግዲህ ሪሰርች በመስራት ላይ በጣም ብዙ ጊዜ አችንን ካጠፋን በኋላ እውቀታችንን አፍስሰን ከደከምን በኋላ የመጨረሻ ፍሬው የሚታወቀው በምንድነው? ዲፌንስ ላይ በመናሳየው ብርታትና በመናሳየው ጥንካሬ ዲፌንስ ላይ ስራችንን ምን ያክል አውቀነዋል የሚለው ነገር ለኤግዛማይነሮቻችንና ለኦዲየንሶቻችን በትክክል ማሳየት ስንችል ነውና ስለዚህ እንዴት ነው ለዲፌንስ ልዘጋጅ የምችለው የሚለው ነገር ለእናንተ ለማሳየት መጥቻለሁኝ ማለት ነው። እንግዲህ ዲፌንስ ማለት በርግጥ አንዳንዴ ለመመረቅ ብቻ የሰራነውን ጽሁፍ ብቻ ላይሆን ይችላል የምናቀርበው ለተለያዩ ሴሚናሮች ወርክሾፖች ልናቀርብ እንችላለን። ያው እንግዲህ የበዓል ሰሞን ስለሆነ ከጀርባ ድምጾች ሊረብሿችሁ ይችላሉ። ስለዚህ ወርክሾፖች ይኖሩ ይሆናል። የተለያዩ ጥናታዊ ጽሁፎችን ለፈንድ ልናቀርብ እንችላለን። በዚህ ሁሉ ሁኔታ ውስጥ እንዴት ነው ለዲፌንስ ልዘጋጅ የምችለው የሚለውን ነገር ማወቅ ይኖርብናል ማለት ነው። ቻናሉን ላይክ ሼር እና ሰብስክራይብ ያደረጋችሁ ከዚህ በኋላ የሚለቃቸውንም ከዚህ በፊት የለቀኳቸውን ቪዲዮዎች ያገኛችሁ መከታተል ትችላላችሁ ማለት ነው። የመጀመሪያዎቹ ቲፖች ናቸው። ቲፕስ ወይም አድቫይስ ነው የምንሰጣቸው እንደ ቲፕ ልንወስዳቸው የሚገባው። ከዛ ቀጥሎ ኮንተንቶቹ ምን መሆን አለባቸው፣ በተለይ ለቴሲስ ዲፌንስ ከሆነ ምን ኮንተንቶችን ማሟላት አለበት የሚለውን ወደ ኋላ ላይ ይዤላችሁ መጣለሁ። ዞሮ ግን ቲፖች አሉ አስቀድመን ልናውቃቸው የሚገቡን ነገሮች። የመጀመሪያው ምንድነው? እያንዳንዱን ፋይላችንን መልቲፕል በሆነ ፎርማትና የተለያየ ሎኬሽን ላይ ሴቭ ማድረጋችንን ባክአፕ መያዛችንን ማረጋገጥ አለብን። ላፕቶፕ ብቻ ይዘን ወደ ዲፌንስ ቦታ መሄድ የለብንም። በሃርድ ዲስክ ወይ በኢሜል ወይ ደግሞ በፍላሽ የምናቀርበው ዶክመንት መኖሩን ማረጋገጥ አለብን። ይህ ዲፌንስ ላይ ሊፈጠር የሚችልን ውዝግብ ይቀንስልናል። ዲፌንስ ላይ ብዙ ጊዜ ወይ የያዝነው ላፕቶፕ ከፕሮጀክተሮቹ ጋር ላይ ስማማ ይችላል፣ ወይም ደግሞ ኢንስቶል ማድረግ ያለብን አፕ ሊያስፈልገው ይችላል። ላፕቶፓችን አጋጣሚ ሆኖ አልከፍትም ሊል ይችላል። በእነዚህ ሲቹዌሽኖች ውስጥ ባክአፕ ፋይል ያስፈልገናል። ሌላ ፎርማት ላይ ሌላ ሎኬሽን ላይ በትክክል የሚያስፈልጉንን ሁሉንም ዶክመንቶች ምን ማድረግ አለብን? መያዛችንን ማረጋገጥ ይኖርብናል ማለት ነው። ይህ በዲፌንስ ላይ የሚፈጠር ውዝግብንና የአእምሮን አለመደራጀት ምን ያደርግልናል ማለት ነው? ይቀንስልናል ማለት ነው። ሁለተኛው ምንድነው? ዲፌንስ የሚደረግበትን ፕሬዘንቴሽን የሚቀርብበትን ቦታ ከነ አዳራሹ ከነ ሩም ቁጥሩ በትክክል ማወቃችንን ማረጋገጥ አለብን። ሲሆን ከዲፌንሳችን ቀደም ብለን ሩሙ ምን እንደሚመስል ብናየው አእምሮአችን ራሱን ኦርጋናይዝ ለማድረግ ኢማጂኔሽን እየፈጠረ እዛ ሩም ውስጥ እንዳለን እየፈጠርን እያስመሰልን ምን ማድረግ እንችላለን? ራሳችንን ለዲፌንስ ማዘጋጀት እንችላለን ማለት ነው። ስለዚህ ሁለተኛው ቲፕ ምንድነው? ሜክ ሹር ዩ ኖ ዘ ኤግዛክት ሎኬሽን ኦፍ ዘ ቴሲስ ዲፌንስ ቬኑ። የት ነው ፕሬዘንቴሽን የሚካሄደው የሚለውን ነገር ቀድመን ማወቅ አለብን። ከነጋ በኋላ ወይም የዲፌንሱ ቀን ሂደን አይደለም መወዘጋገብ ያለብን። አስቀድመን የት እንደሚካሄድ ስፔሲፊክ ሩሙ የትኛው እንደሆነ ኢቨን ዲፌንስ የሚደረገው እኛ ዲፌንስን ፕሬዘንስ እናደርግ የምንቆመው ከሩሙ በየትኛው ዳይሬክሽን እንደሆነ ሁሉ ማወቅ ምን ያደርገናል? አእምሮአችን ሞር ኦርጋናይዝድ እንዲሆን ያደርጋል። አእምሮአችን ሞር ኦርጋናይዝድ ይሆናል ማለት ነው። እኛ በማናቀው መልኩ አንኮንሺየስሊ አእምሮአችን ምን ይሆናል? ኦርጋናይዝድ እንዲሆን ይረዳናል ማለት ነው። ሌላው ሃርድ ኮፒ ቢኖር ብናዘጋጅ ጥሩ ነው። በርግጥ ብዙ ጊዜ ሃርድ ኮፒ እንደ ቲፕ ነው እንደ ግዴታ አይደለም። ነገር ግን ሰዎች እጃቸው ላይ ሪፈረንስ ሲኖራቸው ደስ ይላቸዋል፣ ይወዳሉ። ስለዚህ ለሁሉም ኤግዛሚነርስ ኮሚቴ ለያንዳንዱ ሜምበር ሃርድ ኮፒ የፓወርፖይንቱንም የቴሲሱንም ፕሪንት አውት አድርገን ብንይዝና ብንሰጣቸው
ዲፌንስ ፕሬዘንቴሽናችንን ምን ያደርግልናል ሞር አትራክቲቭ ያደርግልናል ማለት ነው። ሌላው የአለባበሳችን ፕሮፌሽናል መሆን አለበት። የትኛውን ቦታ ላይ ማወቅ ያለብን ነገር አለባበስ ቫልዩ አለው። ይሄ ሰው በልብስ አይለካ ምናምን የሚባለው ነገር እሱን አትመኑ፣ ውሸት ነው። በጣም አትራክቲቭ የሆነ ሰው ሊደርሺፕ እንደው ስትማሩ ታስታውሱ ከሆነ ግሬስ ያለው ግርማ ሞገስ ያለው ሰው ዳይሬክትሊ ባይሆን ኢንዳይሬክትሊ ኢንፍሉዌንስ ማድረግ ይችላል። ስለዚህ አፕሮፕሪየትሊ ምን ማድረግ አለብን መልበስ አለብን፣ አለባበሳችንን ማስተካከል መቻል አለብን ነው። ሌላውና አምስተኛው ቨርቹዋሊ ከሆነ ፕሬዘንት የምናደርገው በኦንላይን ከሆነ ፕሬዘንት የምናደርገው ፕሊዝ የምንጠቀምበት አፕ በትክክል እንወቀው። ሚውት ማድረግ፣ ድምጽ መልቀቅ፣ ምስላችንን እንዴት መልቀቅ እንዳለብን፣ ባክግራውንድ እንዴት ማስተካከል እንዳለብን፣ እንደዚሁም ከኛ ላፕቶፕ ጋር በትክክል ማች አድርጓል ወይ ብለን ይሄን ነገር አስቀድመን መሞከር ማወቅ መቻል አለብን፣ የምንጠቀምባቸውን ኢኩፕመንቶች ማለት ነው። አንዳንድ ሰዎች ወደ ፕሬዘንቴሽኑ ከገቡ በኋላ ድምጻቸው አይሰማም፣ ፓወርፖይንቱን እንዴት ሼር ማድረግ እንዳለባቸው አያውቁም። ይሄ አእምሯችን አሁንም ምን እንደሆነ ያደርገዋል እንዲወዛገብ ያደርገዋል ማለት ነው። አእምሯችንን ለውዝግብ ይደርገዋል። ስለዚህ ምን ጊዜ ምን መሆን አለብን እነዚህ በኦንላይን እና ቨርቹዋሊ ከሆነ ፕሬዘንት የምናደርገው በትክክል ማወቅ ይኖርብናል ስለምንጠቀማቸው አፖች። ጉግል ሚቲንግ ከሆነ የምንጠቀመው ጉግል ሚቲንግ እንዴት ነው የምንጠቀመው፣ እንዴት ነው ሚውት የማደርገው፣ እንዴት ነው ፓወርፖይንት ሼር የማደርገው የሚለውን በደንብ ማወቅ መቻል ይኖርብናል ማለት ነው። እነዚህም በኤርፎን ስጠቀም በድምጹ ስጠቀም እንዴት ነው ማስተካከለው፣ ዙምም ከሆነ እንደዛው እኛው እንዳጠቃላይ ስለምንጠቀምበት አፕ ቀድመን በደንብ ማወቅ አለብን ነው። የዛ ቀን ምን ያደርግልናል ስትረስ አእምሮአችን ውስጥ እንዳይኖር መወዛገብን ይቀንስልናል። ስለዚህ ኦርጋናይዝድ የሆነ አእምሮ በተሻለ መልኩ ኦርጋናይዝድ ካልሆነው በተሻለ ምን ማድረግ ይችላል ማቅረብ ይችላል ማለት ነው። እንደዚሁም ደግሞ ፊት ለፊትም ከሆነ የምናቀርበው ፓወርፖይንት እንዴት መክፈት እንዳለብን፣ ፕሮጀክተር ላይ እንዴት መሰካት መለማመድ መቻል አለብን፣ ፕሮጀክተሩን እንዴት ዙም ኢን ዙም አውት ማድረግ እንዳለብን እነዚህ ነገሮች ማወቅ አለብን። እንደዚሁም ፓወርፖይንቱ ላይ እንዴት ነው ላፕቶፓችን ላይ ሙሉ ዲስፕሌይ የማደርገው የሚለውን ማወቅ አለብን። እዛ ከሄድን በኋላ መወዛገብ የለብንም ማለት ነው። ሌላውና ስድስተኛው ከፕሬዘንቴሽን ወይም ከዲፌንስ በፊት ያለውን ሌሊት ሙሉ እረፍት ማድረግ አለብን። በትክክል የተሳካ የእረፍት ጊዜ አእምሮአችን ወስዶ ለዚህ ዲፌንስ ዝግጁ ነው ወይ የሚለው ማወቅ አለብን። በደከመ አእምሮ በደከመ ስነ ልቦና ዲፌንስ ማድረግ ምን ያደርገዋል የፕሬዘንቴሽናችንን ኳሊቲ ሊያወርደው ስለሚችል ማለት ነው። እንደዚህም ደግሞ ከዚህ በፊት የነበሩ ዲፌንሶችን አቴንድ ማድረግ፣ ከኛ በፊት የነበሩ ፕሬዘንቴሽኖችን አቴንድ ማድረግ ይሄ ፕራክቲካል ኤክስፒሪየንስ ነው። አንብባችሁ ከምታገኙት ሰምታችሁ ከምትወስዱት ይልቅ ቀጥታ ተሳትፋችሁ ፕራክቲካሊ የምታገኙት ኤክስፒሪየንስ ምንድነው ጠቃሚ ነው። ስለዚህ ከኛ በፊት የሚደረጉ ዲፌንሶችን ምን ማድረግ ይኖርብናል ማለት ነው አቴንድ ማድረግ ይኖርብናል ማለት ነው። ይሄ የአእምሮአችንን ዝግጁነት ስለሚጨምርልን ማለት ነው። እንደዚህም ደግሞ ሌሎችን ከዚህ በፊት በፕሬዘንቴሽን ፕሮሰስ ያለፉ ሰዎችን መጠየቅ፣ በተለይ ስፔሲፊካሊ ከኛ ኢንስቲትዩሽን ጋር ተያይዞ የዩኒቨርሲቲው ህግ ምን ይመስላል፣ የትኛው ከፍተኛ ቫልዩ ይይዛል፣ ስፔሲፊካሊ ደግሞ እኛ የሚፈትን ኤግዛማይነር ካወቅ ነው የትኛው ኤሪያ ላይ ትኩረቱን አድርጎ ይጠይቃል የሚሉትን ምን ማድረግ ነው ሌሎችን በመጠየቅ ማወቅ ይኖርብናል ነው። ሌላው ከአድቫይዘራችን ጋር መነጋገር አለብን። ምን ላካት፣ ምን ትመክረኛለህ፣ ይሄኛው ኮንሴፕት እንዴት አድርጌ ላቅርበው የሚለውን ክሊርሊ ከአድቫይዘሮቻችን ጋር ብንነጋገር ጥሩ ነው። ሌላውና የመጨረሻው የኢንስቲትዩሽን ጋይድላይናችንን ቼክ እናድርግ። ኢንስቲትዩሽን ወይም እያንዳንዱ ተቋም ለፕሬዘንቴሽን ይሄን አካቱ፣ ይሄን ያክል ሰዓት ለፕሬዘንቴሽን አላችሁ፣ ይሄን ያክል ሰዓት ጥያቄ ለመመለስ አላችሁ የሚሉትን ጋይድላይኖች ማወቅ አለብን።
ኢንስቲትዩሽን ምን ስለሚያደርጉ ቫሪ ስለሚያደርጉና ስለሚለያዩ ማለት ነው። ለምሳሌ ስንት ሰዓት ነው የሚወስደው ፕሬዘንቴሽኑ፣ ለስንት ሰዓት ነው ጥያቄ የምመልሰው የሚሉትን ነገሮች፣ እስከ ስንት ስላይድ ነው ማዘጋጀት ያለብኝ፣ የኢንስቲትዩሽን ጋይድላይን በዚህ ጉዳይ ላይ ምን ይላል የሚለው ምን ማድረግ አለብን ማወቅ አለብን ማለት ነው። ማወቅ ይኖርብናል። ሌላው ኮንተንቶቹ ምንድናቸው ነው? ይሄ እንደው እንዳጠቃላይ እኔ የምሰጣችሁ ፎርማት እንጂ ከተቋም ከኢንስቲትዩሽን ፎርማቶቹ ሊለያዩ ይችላሉ። ግን አንድ ነገር ማወቅ አለባችሁ። ሁሉም የናንተን ፕሬዘንቴሽን አቴንድ የሚያደርጉ አንዳንድ ኤግዛማይነሮችም ጭምር ቴሲሳችሁን ቀድመው አንብበውት መጥተዋል ማለት አይደለም። ሳያነቡ የሚመጡ ይኖራሉ። ስለዚህ የምታደርጉት ፕሬዘንቴሽን ምን መሆን መቻል አለበት? ሙሉ ሪሰርቻችሁን ሰዎች እንዳውቁት ማድረግ የሚያስችል መሆን መቻል ይኖርበታል። ክሊር መሆን መቻል ይኖርበታል። ከምን ተነስታችሁ የት እንደጨረሳችሁ በግልጽ ማሳየት የሚችል መሆን ይኖርበታል። ብዙ ምንድነው አንዳንዴ ሰዎች ሚስ የሚያደርጉት ነገር አስቀድመው አንብበውት መጥተዋል ብለው ያስባሉ። ላያነቡት ይችላሉ የሚል ሐሳብ የማያስጥሩ ነው። ስለዚህ ክሊርሊ ምን እንድናደርግ ያግዘናል ማለት ነው? ለሰዎቹ አድሬስ እንድናደርግ ያግዘናል ማለት ነው። ስለዚህ እንዳጠቃላይ ኢንትሮዳክሽናችንን ከቨር ማድረግ አለብን። ኢንትሮዳክሽን ሲባል ያንን ኮንሴፕት ማጥናት፣ በዛ ኮንሴፕት ላይ ሪሰርች መስራት ምን ያክል አስፈላጊ ነው፣ ትሬንዱ ምን ይመስላል አሁን ላይ፣ ምን ያክልስ ጠቃሚ ነው የሚለውን ነገር በኢንትሮዳክሽን አጠር ባለ መልኩ ማሳየት አለብን። ከዛ ቀጥሎ ስቴትመንት ኦፍ ፕሮብለም መቅረት የለበትም። እዚህ ላይ ስቴትመንት ኦፍ ፕሮብለም ላይ ዛዛታ ማብዛት አያስፈልግም። በእኛ ታይትል ላይ ያለው ፕራክቲካል ጋፕ ምንድነው፣ ቴዎሬቲካል ጋፕ ምንድነው የሚለውን ካሳየን በቂ ነው። ስለ ፕራክቲካል ጋፕና ቴዎሬቲካል ጋፕ ከዚህ በፊት የለቀኩላችሁ ቪዲዮ ስላለ እሱም በትክክል ተመልሳችሁ አይታችሁ አንደርስታንድ ማድረግ ትችላላችሁ። ሌላው ኦብጀክቲቫችንን ከቨር ማድረግ አለብን። ኦብጀክቲቭ ጀነራል እና ስፔሲፊክ ኦብጀክቲቭ አለን። ቦዝ ጀነራል ኤንድ ስፔሲፊክ ኦብጀክቲቭ ምን ማድረግ ይኖርብናል ማለት ነው፣ ከቨር ማድረግ አለብን ፕሬዘንቴሽን ላይ ማለት ነው። ሌላው ኮንሴፕቹዋል ፍሬምወርክ ነው። ቻፕተር 2 ላይ ሊትሬቸር በፓወርፖይንት ማስቀመጥ አይጠበቅብንም። ኮንሴፕቹዋል ፍሬምወርክ ካለን ብቻ ያን ኮንሴፕቹዋል ፍሬምወርክ እናስቀምጣለን። ዘን ሜቶዶሎጂያችንን ሰመራይዝ እናደርጋለን። ሪሰርች ዲዛይን ኳሊቲ አፕሮች ማለት ነው። ሪሰርች አፕሮቻችን ምንድነው፣ ሪሰርች ዲዛይናችን ምንድነው፣ ፖፑሌሽን እና ሳምፕላችንን በአንድ እናስቀምጣለን። ዳታ ኮሌክሽን ቴክኒክ ዳታ አናላይዝ ያደረግንበት ሜተድ እና ሪላያቢሊቲ ቴስት አድርገን ከሆነ ሪላያቢሊቲ ሪዛልታችንን ምን እናደርጋለን ፕሬዘንት እናደርጋለን ነው። ኢች ኤንድ ኤቭሪቲንግ ፓወርፖይንት ላይ ማስቀመጥ የለባችሁም። ለምሳሌ ዲስክሪፕቲቭ ሪሰርች ዲዛይን ተጠቅሜያለሁ የሚለውን ካስቀመጣችሁ ለምን ዲስክሪፕቲቭ ተጠቀምኩ የሚለውን ፓወርፖይንት ላይ ከማስቀመጥ ይልቅ ለማውራት ብትጠቀሙት የተሻለ ነው። ዲስክሪፕቲቭ የተጠቀምኩበት ይሄ ምክንያት ነው ብላችሁ በራሳችሁ የምታወሩት ነገር ቢኖራችሁ ጥሩ ነው። ያ ካልሆነ ማንበብ ይሆናል፣ ስላይዱን ሄዶ ማንበብ ነው የሚሆንባችሁ። ፕሬዘንቴሽናችሁ አትራክቲቭ ላይሆን ይችላል ማለት ነው። ሌላው ሜጀር ፋይንዲንግ ኤንድ ኮንክሉዥን እናስቀምጣለን። መጨረሻ ላይ ሪኮመንዴሽናችሁን አስቀምጣችሁ ቴንኪዩ ብላችሁ ተጨርሳላችሁ ማለት ነው። የምታሳዩአቸው ፎቶግራፎች የታገዘ በቪዲዮ የታገዘ ነገር ካላችሁ መጨመሩ እንደ ኢንስቲትዩሽናችሁ ጋይድላይን ምንም ችግር የለውም ማለት ነው። በዚህ መልኩ ፕሬዘንቴሽናችሁን ማቅረብ ትችላላችሁ። ቻናሉን ላይክ፣ ሼር እና ሰብስክራይብ ያደረጋችሁ ከኔ ጋር እንድትቆዩ ጋብዛችኋለሁኝ። መልካም ጊዜ ይሆንላችሁ።